ፀሐይ አውሮፕላን በቀዳሚነት ኢትዮጵያ ውስጥ የተቀጣጠመች የመጀመሪያው አውሮፕላን ናት። በምዕራቡ ዓለም በኢትዮጵያ ከተወሰዱ ትላልቅ እና ወሳኝ ቅርሶች መካከል አንዷ ፀሐይ ናት። የታክሲ ብራቶቻችን የመጠገኑ ሂደት እንግዲህ በዓለም መድረክ እየታየ መጥቷል። የኢትዮጵያ መደመጥ፣ የኢትዮጵያን መሻት መገንዘብ፣ ከኢትዮጵያ ጋር በስምምነት የሚሄዱ ፍላጎት እያደገ ሲመጣ በብዙ መስክ እንዳየ ነው ድል ሁሉ ፀሐይን በመመለስም እጅግ አስደማሚ የሆነ ውጤት ተገኝቷል። ከሁሉ በላይ ደግሞ አስደማሚ የሆነው የአድዋን መታሰቢያ እጅግ በገዘፈና በአማረ ሁኔታ በሰራንበትና ልናስመርቅ በምንዘጋጅበት ጊዜ ፀሐይ መመለሷ ታሪኩን ይበልጥ ያጎላውና ድርብ ድል ያደርገዋል።